ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ከአድማጮቻችን የተጠየቁትን ጥያቄዎች መልስ ይሆናል የዛሬው ጥያቄ ከአድማጮቻችን የተጠየቀው ማለት ነው አብርሃም በፈጣሪ የሚያምንና ጻድቅ ሰው ከሆነ ለምን ዋሸ? ለምንስ ሚስቱን እህቴ ናት አለ? የሚል ጥያቄ ተነስተዋል። እንደሚታወቀው ውሸትና እውነት የሚባል ነገር አለ። እንደሚታወቀው ውሸት ምን ጊዜም የሚቀያየር ነው። እንደ አካባቢው እንደ ሰው እንደ ዘመኑ ልክ እንደ ስስት መልኩን እየቀያየረ ወይም ስሙን እየቀያየረ የሚኖር ማለት ነው። እውነት ደግሞ ምን ጊዜም ያቹናት ያው ሪያሊቲ ነው። ሊቀየር ሊሻሻል ፈጽሞ አይችልም። ዘመን አይሽረውም። እኛም ልንሽረውና ልንቀይረው አንችልም። ልክ የተፈጥሮ ህግ እንደማይቀየረው ሁሉ ይህም እውነት ፈጽሞ ሊቀየር አይችልም። ውሸት ግን በሰዎች እይታ የምንመለከተውና የምናየው ስለሆነ ልክ እንደኛ ነው የሚቀየረው። እኛ በቀን 24 ሰዓት ውስጥ የተለያዩ ነገሮችን እንደምንቀያየረው ሁሉ በዚህ አይነት እንቀያየራለን ማለት ነው። ስለዚህ እውነትን በውሸት መቀየር ይቻላል ወይስ አይቻልም የሚል ጥያቄም አለ። እንደሚታወቀው አብርሃም ብቻ አይደለም ይሄንን እህቴ ናት ያለው። ልጁም ይስሐቅም እህቴ ናት ብሏል። ምክንያቱም በዛን ጊዜ የነበሩ ሰዎች የሰው ሚስት ፈጽሞ አይነኩም። በዚህ ምክንያት ያችን ሴት የዚያን ሰው ሚስት ከመወሰዳቸው በፊት መጀመሪያ ምን ያደርጋሉ? ያንን ባልየውን ይገሉታል ማለት ነው። ባልየውን ሳይገሉ የሰው ሚስት አይወስዱም። በጣም ይገርም ነው ይመራሱ። መግደል ቀላል ነገር ነው በነሱ እይታ በነሱ ሪዮት ዓለም። የሰው ሚስት ግን መንካት ክልክል ነው። በጣም ይገርም ነው። እና ያንዳንዳችን ይሄን ነገር በየዘመኑ ብናየው ልዩነቱን ማወቅ እንችላለን ማለት ነው። በነ ፈርዖን ዘመን በነ አቢሜሌክ ዘመን ባለትዳር የሆነችን ሴት መውሰድ ክልክል ነው። ባለትዳርና ከተባለ ትከበራለች ማለት ነው። ስለዚህ ምን ያደርጋሉ? ባልየውን ይገሉታል። ባልየውን መግደል ይፈቀዳል ማለት ነው። ያንን ዛሬ ብናውሳ የሰው ሚስት መስረቅ ነው የሚሻለው ወይስ ባልየውን መግደል ነው? እንደ ሁኔታው ይለያያል፣ እንደ ሰዎቹ መልስ ይለያያል። ይህ ለእያንዳንዱ ሰው መልስ የራሱ ስላለው በዚያ ሰው ልክ ነው ማለት ነው። ይሄ ግን አብርሃም ይስሐቅ ሚስቶቻቸውን እህቴ ናቸው ብሏል ማለት ነው። ምክንያቱም እነዚያ በውሸት እውነቱን ነገር ለመቀየር ሲለው እውነት ውሸትን በውሸት መቀየር ይቻላል ማለት ነው። ስለዚህ እኛ የምንዋሽበትም ጊዜ አለ ማለት ነው። ለምሳሌ ያዕቆብ ኤሳውን ስንት ጊዜ ነው በውሸት ምርቃኑን የወሰደበት? አባትየው አንተ ማን ነህ ሲለው እኔ ኤሳው ነኝ አለ። በእውነቱ ኤሳው ነው ያዕቆብ ነበረ። ብዙ ጊዜ ነው ደጋግሞ የዋሸው ማለት ነው።
ይሄም እንግዲህ ምን ይረግ ምን ይለናል የሚዋሽ ሰው በፈጣሪ ዘንድ ሽልማት አይቀበልም ምክንያቱም ፈጣሪ እንደኛ እንደ ሰዎች አይደለም የእውነተኛ ወይም የእውነት አምላክ ነውና እውነቱን እና ውሸቱን እርሱ ራሱ ስለፈጠረውና ምን አይነት እንደሆነ ያውቃል ስለዚህ የሚዋሽ ሰው ሽልማት አይቀበልም አብርሃም በእውነት ውሸት ከሆነ ለምን ጥሩ ዋጋ ተቀበለ ይስሐቅስ እንደዚያው ያዕቆብስ እንደዚያው ለምን የተናገሩትና ያሉት ነገር ውሸት ከሆነ ለምን ዋጋ ተቀበሉ ጥሩ ዋጋ ተቀበሉ ማለት ነው ለምሳሌ ያዕቆብ እንደ ያዕቆብ ያለ ይዋሽ የለም በጣም ብዙ ግን ደግሞ ይዋሽው ከዚያ በኋላ እንዲያውም እመት ለያዕቆብ ይላል ያዕቆብ እውነተኛ ሰው እንደሆነ ይነግረናል ማለት ነው እንደዚህ ይዋሽ እንዴት ነው እውነተኛ የሆነው የሚለውን ጥያቄ አለ ለምሳሌ ትንቢተ ሚካ ምዕራፍ 7 ቁጥር 20 ላይ ያዕቆብ እውነተኛ ነው ይላል እንደዚያ ዋሽቶ አባቱንና ወንድሙን ዋሽቶ ቡራኬ የተቀበለን ሰው እንዴት እውነተኛ ነው ብሎ ፈጣሪ ይቀበለዋል ብቻ አይደለም የእውነት እና እውነት ያለው ያዕቆብ ብቻኛ ሰው እንደሆነ ይነግረናል የምራሱ ያለን ፈጣሪ ብኹሪ ይስራኤል ብሎ ሁሉም የእስራኤል ልጆች የተሰየሙት በያዕቆብ ስም ነው ታዲያ እንዴት ይሆን ይችላል ስለዚህ እኛ ማወቅ ያለብን እውነትንና ውሸትን ምን አይነት እንደሆኑ በመለየት ነው እንግዲህ እና ይህንን ውሸትና እውነት ለማወቅ ከመጀመሪያው ጀምረን ማወቅ እና መረዳት አለብን ማለት ነው ውሸትና እውነት ጥሩና መጥፎ የሚባሉ ሁለት ተቃራኒ ነገሮች አሉ ውሸት አለ እውነት አለ ጥሩ አለ መጥፎ ነገር አለ እውነት ምን ጊዜም አይቀየርም በየዘመኑም ሆነ በየትውልዱ እኛ ብንቀያየርም እውነት አትቀየርም ያቺ ናት ውሸት ግን በየጊዜው የሚቀያየር ነው እንደኛ ባህሪ በቀን 24 ሰዓት ሙሉ እንደምንቀያየረው አይነት ሁሉ ውሸትም እንደዚያ የሚቀያየር ነው ትናንት የነበረው እውነት ዛሬ ውሸት ይሆናል ውሸት ተባለ ማለት ነው ዛሬ ያለው ደግሞ ውሸት ነገ ደግሞ እውነት ሊሆን ይችላል እንደ ዘመኑ ነው ይህን በየጊዜው ምን በየቀኑ የምናየው ጉዳይ ነው ህግ የሚወጡትም ይሄ እውነት ህግኛ ነው ይላሉ ሃይማኖት የሚመሰረቱትም ይሄ እውነት አምላክ ይላሉ እነዚህ ሁሉ የሚቀያየሩ ነገሮች በሙሉ እውነትነት የሚባል ነገር ፈጽሞ የላቸው ማለት ነው እውነትን እኛ የምናመጣው ነገር አይደለም ወይም እኛ የምንፈለስፈው ነገር አይደለም ልክ እንደ የዓለም ፈላስፋዎች ምንድነው ያሉት ወደ አንድ እውነት መቅረብና መድረስ ላልቻሉ ምን አረጉ ሁሉም ሰው በራሱ እውነት የሚል ማሞኛ መንገድ አገኙ ይሄ ማለት ነው አንተም ተከክ አንተም እውነት አለ እሱም እውነት አለው ያም እውነት አለው እሷም እውነት አላት ስለዚህ ሰባት አይነት ሰባት ቢሊዮን እውነት አመጡለት ማለት ነው በዚህ ምክንያት ስለዚህ እኔም እንግዲህ እውነተኛ ነኝ ማለት ነው ስለዚህ አንተም እውነት ቢኖርህ ያንተ ራስህ በራስህ እውነት ኑር እኔም በራስህ እውነት እኖራለሁ የሚል የሞኝነት ፍልስፍና
በዚህ ላይ ተመሰረተ ማለት ነው። ይሁዲ ይሁን ሁሉ አይቀበልም። የይሁዲ ሪዮት ዓለም ወይም ፍልስፍና ኡነት አንዲት ብቻ ናት። ካንዱ ጭ ያሉት በሙሉ ውሸት ናቸው የሚል ነው። ምክንያቱም ሁለት ኡነት በዚህ ምድር የለም። 7 ቢሊዮን ውሸት ግን አለ። ኡነት ግን አንዲት ናት። ስለዚህ እነዚህን ሁሉ ለማስወገድ ውሸትን በውሸት ማሸት ይቻላል ማለት ነው። በዚህ ምክንያት ያዕቆብ የኤሳውን ቡራኬ እንደወሰደበት ይነግረናል። ስለዚህ ውሸትን በውሸት እራማይን አታላይን በማታለል ማድረግና መቀየር እንደሚቻል ይህ የወርት ትምህርት ይነግረናል። ነገር ግን እንዴትና መቼ በምን አይነት ሁኔታ የሚለውን ለብቻው የወርት ግና ስርዓት ስላለው በዚህ አይነት መንገድ በመማር ማድረግ እንችላለን ማለት ነው። ስለዚህ ከዚያም ሌላ ለምንድነው አብርሃም በፈጣሪ የሚያምን ከሆነ ዋሽ የሚለውን ስናገር መጀመሪያ ይህ ዓለም የሚመረው በታምር ብቻ ሳይሆን በተፈጥሮ ህግና ስርዓት ነው። የተፈጥሮ ህግና ስርዓት ደግሞ ራሳቸው ሂደቶች አሉ። እኛ እንደፈለግን የማንቀያይራቸው ማለት ነው። ይህ ራሱ የፈጣሪ ፍላጎትና ሐሳብ ነው። የተፈጥሮ ህግ አይቀየርም እንዳለን የሚለው ነገር ግን እኛ ከተፈጥሮ ህግና ስርዓት የበለጠ ስናረግ ታምር የሚባል ነገር ይፈጠርልና ማለት ነው። ይህ ታምር የሚሆነው ደግሞ ለእስራኤል ልጆች ብቻ ነው። ምክንያቱም የእስራኤል ልጆች ከዓለም ህዝቦች ሁሉ የተለየንና ለዓለም ሁሉ ህዝቦች ብርሃን ነን ማለት ነው። ይህም ማለት የእስራኤል ልጆች ከዓለም ህዝቦች ሁሉ የሚለዩበት በተፈጥሮ ህግና ስርዓት የምንኖር አይደለንም፣ ከተፈጥሮ ህግና ስርዓት በላይ ነን ማለት ነው። በዚህ ጉዳይ ላይ ሌላ ቀን የምንማረው ጉዳይ ይሆናል። ምክንያቱም የአርባ ቀን እድል ወይም ማዛል የሚባል ነገር አለ። ለእስራኤል ልጆች እድል ወይም ማዛል የለንም፣ ለዓለም ህዝቦች ደግሞ እድል ወይም ማዛል የሚባል ነገር አለ። ይህም ማለት ይሁዲ ከፈለገ ሁሉ ነገር መቀየር ይችላል ማለት ነው። የመቀየሪያ መመሪያ ስላለው ይሁዲ ያልሆነ ደግሞ መቀየር አይችልም። ያው በተፈጥሮ ህግና ስርዓት ውስጥ ነው ማለት ነው። ከተፈጥሮ ህግና ስርዓት ውጭ መሆን አይችልም። ይሁዲ ግን ከተፈጥሮ ህግና ስርዓት ውጭ መሆን ይችላል ማለት ነው። እንደዚያ ሲሆን ደግሞ ኔስ ወይም ታምር የሚባል ነገር ይሆንለታል ማለት ነው። ለምሳሌ በዚህ ተፈጥሮ ህግና ስርዓት ውስጥ የሚኖሩ የዓለም ህዝቦች ፀሐይን ማቆም አይችሉም። ልክ ሙሴ እንዳቆመው እያሱ እንዳቆመው የእስራኤል ልጆች ግን ከተፈጥሮ ህግና ስርዓት ውጭ ስለሆኑ ፀሐይን የማዘዝ ስልጣን አላቸው ማለት ነው። እንደምናውቀው በመጽሐፈ ኢያሱ ላይ እንደተጻፈው ኢያሱ ፀሐይን እንዳቆማት ይነግረናል። ብሶች አሉ ሰዎች አይደለም። ሙሴም እንዴት በምን አይነት ስልጣን ፀሐይን ማቆማቸው ማለት ፀሐይ እንግዲህ የተፈጥሮ ህግና ስርዓት ናት። የተፈጥሮ ህግና ስርዓት አንድ ግለሰብ እንዴት ሊያቆመው ይችላል የሚለውም ነገር አለ። ቀርታ በዚህ ጉዳይ ላይ ለብቻው ራስን የቻለ የአይሁድ ህዝብና የዓለም ህዝቦች ዋና ልዩነት በሚል ርዕስ ሌላ ቀን እንማራለን ማለት ነው። እንዴትስ በኤርትራ ባህር ያውሉ ሚሊዮን ህዝብ ባህሩ ተከፍሎ ሊሻገሩ ቻሉ? ይህ ራሱ በዚህ በተፈጥሮ ህግና ስርዓት አይሆንም፣ በተአምር ነው። ይህ ማለት ከተፈጥሮ ህግና ስርዓት በላይ ከሆኑ ተፈጥሮን መቀየር እንችላለን ማለት ነው።
ምክንያቱም ያለም በሙሉ የተፈጠረው በኦሪት መመሪያ ወይም በኦሪት ነው። ያ መመሪያ ደግሞ እኛ ብቻ ነን ያለን። ሌላው ያለም ህዝቦች መመሪያ የላቸው። ለዓለም ህዝቦች መጽሐፍ ቅዱስ ባይብል አላቸው። ኦሪት ወይም ቶራ ግን የላቸው ማለት ነው። ለዚህም ነው ያለም ህዝቦች ከዓለም ህዝቦች መካከል እኛ ጥበብ አለን ቢሏችሁ እመኑት ይላል። ለምሳሌ አውሮፕላን መስራት የተለያዩ ቁሳዊ ነገሮችን አገጣጥሞ መስራት መኪና አውሮፕላን መርከብ እነዚህ ነገሮች ሁሉ የመስራት ጥበብ አለኝ ቢልህ እመነው ይላል። ግን የፈጣሪ ቃል መመሪያ እኔ አለኝ ቢልህ አትመነው። የእውነት ሃይማኖት አለኝ ቢልህ አትመነው ይላል። ለምን? መመሪያ አልተቀበሉምና ይልና ይህም በሰቆቃወ ኤርሚያስ ምዕራፍ 9 ይቅርታ ምዕራፍ 2 ቁጥር 9 ላይ በዝር ተጽፎ ይገኛል ማለት ነው። ስለዚህ ኦሪት ወይም መመሪያ ያለን የእስራኤል ልጆች ብቻ ነን። ሌሎቹ የዓለም ህዝቦች በሃይማኖት ጉዳይ ወይም በፈጣሪ መንገድ ጉዳይ እውነት የሚባል ነገር የላቸውም ይለናል ማለት ነው። እውነት ያለን አንድ የእስራኤል ልጆች ብቻ ናቸው ማለት ነው። ምክንያቱም መመሪያውን እንዳለ እውነት ምን ማለት እንደሆነ ውሸት ምን ማለት እንደሆነ የተቀበልነው እኛ የእስራኤል ልጆች ብቻ ነን ማለት ነው። ከዚህ ላይ ነው ትልቁ ልዩነቱ። ስለዚህ እኛ ከሌሎቹ የዓለም ህዝቦች የምንበልጥበት ዋና ጉዳይ መመሪያውን እኛ ስለተቀበልን ማለት ነው። ሰማይና ምድርን የፈጠረበት እንዴት አድርጎ ሰማይና ምድር እንደፈጠረው ለምን ዓላማ እንደፈጠረው በዚህ ምድር እኛ የእያንዳንዳችን የሰው ልጆች ዋና ዓላማና የመጣንበት ወደ የተፈጠርንበትና እንዴት እንደተፈጠርን የሚያስተምረንና የሚያሳውቀን የሚመራን መመሪያ እኛ ብቻ ተቀብለን ማለት ነው። ስለዚህ መመሪያ ያለው በእኛ በእስራኤል ልጆች ብቻ ውስጥ ነው ማለት ነው። ከእኛ ከእስራኤል ህዝብ ውጪ ይህ አይነት መመሪያ ፈጽሞ የለም ማለት ነው። በዚህ ምክንያት ለኛ ታምር ይሆናል ማለት ነው። ስለዚህ አብርሃም ልጅ መውለድ አይችልም ነበር መጀመሪያ ነው። በተፈጥሮ ህግና ስርዓት ፈጽሞ ልጅ መምጣት አይችልም። ይህም ራሱ አብርሃም ደንበኛ አስትሮናውት የሚባል አለ ወይም ኮከብ ቆጣሪ ነው። በአማርኛ አውደ ንግስት የሚባል አለ ኮከብ ቆጣራ የሚባል አለ። የሰዎች እድሜ ስንት መኖር እንዳለበት ስንት ልጅ መውለድ እንዳለበት ማን ከማን ጋር ክፍሉ የሚል የጥንቆላ መጽሐፍት አሉ። ይህም ጥበብ የሚባል አለ። እነዚህ ጥንቆላዎች ከከዋክብት ጋር የሚገናኙ ናቸው። በሰማይ ያሉት ከካዎት ባህሪያቸው እና በዚያ ያ ከዋክብትና ይህ ሰው መቼ እንደሚወለድ እና ምን ያህል ጊዜ እንደሚቆይ የሚገልጽ ነው። ይህም ራሱ ብዙ ጊዜ ድሮ ጊዜ የተለያዩ ምናልባት አሁንም ሊሆን ይችላል በጋዜጣዎች መጨረሻ ላይ አካባቢ የሰዎች የኮከብ ቆጠራ በ12 ስለሚከፈሉ ማለት ነው። ከዚህ ወር እስከዚህ ወር የተወለደ ሰው ባህሪው እንደዚህ ነው እያለ የሚያስተምር ወይም የሚያሳይ በጋዜጣ ውስጥ እየታተመ የሚወጣ ክፍል አለ። እንግዲህ ይህን ማለት ነው 12ን ወር ለ12 አይነት ሰዎች ከፍለው የሰዎችን ባህሪ እናውቃለን በማለት የሚማሩት የጥበብ አይነት ነው ማለት ነው። ይህ ደግሞ በዚሁ በተፈጥሮ ህግና ስርዓት ውስጥ ያለ ነገር ነው የማይቀየር ማለት ነው። ለምሳሌ ፀሐይ 24 ሰዓት ተወጣለች አትቀየርም። ያቺው ነው የተፈጥሮ ህግ ይባላል ማለት ነው። ስለዚህ ሁሉም የዓለም ህዝቦች በዚህ በተፈጥሮ ህግና ስርዓት ውስጥ ናቸው ማለት ነው። በዚህ ምክንያት ለዓለም ህዝቦች የሚኖሩት ከከዋክብት በታች ነው። ከዋክብት ናቸው ለነሱ የሚወርድላቸው ሸፋ ይባላል። ለምሳሌ ሀብት ንብረት የሚወርድላቸው በድላቸው መሰረት ማለት ነው። በ40 ቀን እድል የሚባለው ማለት ነው።
ይሁዲ ግን ደስ አይደለም የተለየ ነው ይህም ራሱ ከአብርሃም ነው የሚጀምረው አብርሃም ልጅ እንደማይወልዱ ያውቃሉ ነገር ግን ልክ ነው ያለም ፈጣሪ ልክ ነው አንተ ልጅ መውለድ አትችልም ነገር ግን አሁን እኔ ልጅ እንድትወልድ የተፈጥሮ ግና ስርዓት መቀየር አለብኝ በማለት የተፈጥሮ ግና ስርዓት ይቀይርለታል ማለት ነው ይሄም አብርሃም የሚለውን አብርሃም የሚለውን አብርሃም የሚል ስም ሰጠው ከዚያ በኋላ ሳራም ሳራ የሚለውን ሳራ የሚል ሰጣት ማለት ነው ስም ተቀየረላቸው ማለት ነው ይሄም ከተፈጥሮ ግና ስርዓት በላይ ሆነ ማለት ነው ስለዚህ አብርሃም አይወልድም አብርሃም ግን ይወልዳል ሳራይ አትወልድም ሳራ ግን ትወልዳለች ስለዚህ ከተፈጥሮ ህግና ስርዓት ውጪ ሌላ አዲስ ተፈጥሮ ፈጠረ ማለት ነው በዚህ ምክንያት አብርሃምና ሳራ ልጅ ሊወልዱ ቻሉ ማለት ነው ከዚያን ጊዜ ጀምሮ የእስራኤል ልጆች ሂደት ከተፈጥሮ ህግና ስርዓት በላይ ነው እንደምናውቀው ከዚያ በኋላ ይህንን አዲስ ፍጥረት ለመፍጠር የእስራኤል ልጆች በግብጽ ምድር 10 መቅሰፍቶች ተደረገ ማለት ነው ከዚህ መቅሰፍቶች መካከል በተደረገ ጊዜ ሌላ አዲስ ህግ እስካሁን ደስ ያልነበረ ለእስራኤል ልጆች ብቻ ተሰጠ ይህም ሆደሽ የሚባል ነው ወር ይህ የተፈጥሮ ህግና ስርዓት በላይ ነው ማለት ነው ስለዚህ እኛ የእስራኤል ልጆች ከተፈጥሮ ህግና ስርዓት በላይ ስለሆን የዚህ ዓለም ህግና ስርዓት አግደንም ማለት ነው ይህ ማለት ወሰን የለንም ለማለት ነው ለኛ ለዚህም ነው አንዱ የእስራኤል ልጆች የማንቆጠርበት ሌላው ቀን ስለ ቆጠራ ጉዳይ የምንማረው ጉዳይ ይኖራል በጣም ትልቅ ሚስጥር ያለው ማለት ነው እንደምታውቀው በአይሁድ ህግና ስርዓት መሰረት ይሁዲ አይቆጠርም አንድ ሁለት ተብሎ አይቆጠርም ይህም ራሱ ሴቶች ወንዶች ማለት ነው ሴቶች ደግሞ የማይቆጠሩበት ስለምንድን ነው የሚለው ጥያቄ ሌላ ቀን በዚህ ጉዳይ ራሱን የቻለ ትምህርት እንማራለን ማለት ነው ስለዚህ አብርሃም በተፈጥሮ ህግና ስርዓት ውስጥ የምንኖር ስለሆን በታምር ወይም ነስ የሚባለውን ነገር አናደርግም ማለት ነው ለውሸተኛ ሰው ዋሸው ይላል ምክንያቱም በውሸት ነው ያን ውሸት ነው እውነት ለማስመሰል ያስፈልገ ስለዚህ ውሸተኛን ሰው መዋሸት የወሪት ህግና ስርዓት ይፈቅዳል ማለት ነው የዚህም ራሱ ሂደትና ስርዓት ስለለው በሁሉ ነገር የሚዋሽበት ነገር አይደለም ማለት ነው መቼና በምን አይነት ጉዳይ ላይ የምንዋሽበትና የምናደርግባቸው ነገሮች ስላሉ ለብቻው ራሱን የቻለ ትምህርት በዚህ ላይ መማራችን አይቀርም ሊያቀል ማለት ነው ክራቱን በውስጡ ብዙ ጎች ስላሉት እኛ ምናወራውን አጠቃላይ ነው አጠቃላይ ያለም ይመረው በዚሁ በተፈጥሮ ህግና ስርዓት ነው መሰረት ነው ስለዚህ የተፈጥሮ ህግና ስርዓት ደግሞ የምንሄድበት መመሪያና ከሰዎች ጋር እንዴት አይነገሱ በሚገጥሙን በጊዜ ምን አይነት መልስ መመለስ እንዳለብን የሚያስተምረን የወሪት ትምህርት ክፍል ነው ማለት ነው ስለዚህም ራሳ የእንደራሱ በእንደዚህ አይነት ትምህርት ብቻ ተምረን የምንጨርሰው ትምህርት ስለሆነ በዚህ ጉዳይ ላይ ሌላ ቀን ለብቻው የምንማረው ትምህርት ይሆናል ማለት ነው ስለዚህ አጠር ባለመልኩ ለእስራኤል ልጆች ማዛል ወይም የአርባ ቀን የሚባል ነገር የለም ሌሎቹ ደግሞ ለዓለም ህዝቦች የአርባ ቀን ግድል አንዴ ከሆነ በቃ ነው ሊቀየር አይችልም ማለት ነው እኛ ግን መቀየር እንችላለን እንዴት መቀየር እንችላለን በምን አይነት ምክንያት መቀየር እንችላለን ይህንን ሌላ ቀን እንማራለን ማለት ነው ለዚህ የዛሬው ጥያቄና መልስ ትምህርት በዚህ ላይ ያበቃል ስለ አዳመጣችሁኝ አመሰግናለሁ ባሩክ አዶናይ ለዓለም አሜን ወአሜን